ቤተሰቦቻችሁ ዶክተር፣ ኢንጂነር፣ ፓይለት ሁኑ እያሉ እያስጨነቋችሁ ነው አይደለ? ግን እነሱ እናንተ ተምራችሁ በምታወጡት ውጤት ላይ እናንተ ፈተና ደርሶባችሁ ስትሰቃዩ፣ ስታጠኑ፣ ስታነቡ መጥተው አንድ ነገር ያደርጓችሁ። እናንተ የምትፈልጉበት ዓላማ እዚህ መድረስ ፈልጋለሁ የምትሉበት ቦታ ላይ መድረስ የምትፈልጉበት ቦታ ላይ በደንብ አስመራችሁ መሄድ መቻል አለባችሁ። ቤተሰቦቻችሁ ደስ ይበላችሁ ይክፋችሁ፣ ምክንያቱም በኋላ ይረዳችኋል። ምንም ሶሻል ልምረጥ ናቹራል ልምረጥ ሶሻል፣ እሱ አይደለም ዋናው ጉዳይ። ቤተሰብ ብዙዎቻችን ዶክተር ኢኮኖሚስት ከምትሆኑ ይልቅ ወይም ደግሞ ጂኦሎጂስት ከምትሆኑ ይልቅ ዶክተር ኢንጂነር ስለተለመደ ማለት ነው። ለእኛ ሀገሪቱ ነው የሚጠቅመን። እንግዲህ እስኪ እናንተ መልሱ። ግን ወደ እንትኑ ወደ ፕሮባቢሊቲ ያለውን እድል ስንመለከት እናንተ የመረጣችሁ ትምህርት ነው መማር ያለባችሁ። ቤተሰቦቻችሁ ቢያስጨንቋችሁ በኋላ ሊረዳችሁ ይችላሉ። እኔ አባቴ በሉት ወይም ደግሞ እናት እኔ ማማዬ እኔ ማት ላይ ደከም እበላለሁ እንደዚህ እንደዚህ ትምህርቶች ላይ ደግሞ ይቀለኛል እና አሁን ይህን ትምህርት መማር ትንሽ ሊከብደኝ ይችላል፣ ግን በዚህ ውጤታማ ልሆን እችላለሁ ብላችሁ ከተቻላችሁ አቅም ለማስ ምን እንደሚባለው ታስገነዝቧቸው ሞክሩ። ምክንያቱም እናንተ የምትችሉት ነገር እሱ አይደለም። በቃ እኔ በዚህኛው ውጤታማ ልሆን አልችልም፣ በዚህኛው ግን ቤት ጥሩ ውጤት ላመጣ እችላለሁ። ስለዚህ ይሄኛው መንገድ ብትደግፉልኝ ምናምን ብላችሁ አስቡ። ቅድም እንደነገርኳችሁ ከእናንተ ውጭ ያለ ሰው ስለ እናንተ ማለት እዚህ ሂድ፣ ይህን አድርግ ሲላችሁ አእምሯችሁን እየተቆጣጠረው ነው። እናንተ ማድረግ የምትችሉት ነገር ራሳችሁ ነው የምታውቁት። ስለዚህ 100% ኃላፊነቱን ወስዳችሁ አሁን እኔ ምን አለ መሰላችሁ፣ አሁን ናቹራል ትምህርቶች አሁን ለምሳሌ እነ ፊዚክስ፣ እነ ባዮሎጂ፣ ጂኦግራ እነ ፊዚክስ፣ ባዮሎጂ፣ ኬሚስትሪ ላይ ጎበዝ የሆነ ሰው ናቹራል ነው። ደግሞ በዚሁ ላይ ደግሞ እነ እንትን ላይ እነ ሶሻል ላይ እነ ጂኦግራፊ ላይ እነ ሲቪክ ላይ እነ ሂስትሪ ላይ ጎበዝ የሆናችሁ ደግሞ ሸምዳጅ የሆናችሁ ተማሪዎች ደግሞ ካላችሁ ሶሻል ግቡ። በእንደዚህ አይነት ሁኔታ ውስጥ ስትሆኑ በጣም አሪፍ የሆነ ነገር ይሆንላችኋል እና በሞራል በወኔ ያሰባችሁበት ቦታ መድረስ ትችላላችሁ። ማንም እናንተ ሊያስቆም አይችልም። ሁሉንም ነገር በቃ መወጣት ትችላላችሁ። ስለዚህ ቅድም እንዳልኳችሁ ነው ሶሻል ናቹራል ሆናል። ሰው የሚሰጠው ምንም ነገር አለም በቃ በእናንተ በሰጣችሁ ላይ ነው እና እናንተ ውጤታማ ልትሆኑበት የምትችሉ መምረጥ አለባችሁ። እና ቅድም እንደነገርኳችሁ ዶክተር፣ ኢንጂነር፣ ፓይለት እንድትሆኑ ነው የፈለገው ቤተሰብ። ግን ቤተሰባችሁ ማሳመን መቻል አለባችሁ። እኔ በዚህ ውጤታማ ልሆን አልችልም በሉ በቃ እኔ በዚህ ውጤት ምክንያቱም እንዴ ከዩኒቨርሲቲ እንኳን ልትባረሩ ትችላላችሁ። ውጤታማ ካልሆናችሁ ዝም ብሎ መግባት እኮ አይደለም ውጤታችሁ። መጀመሪያ ውጤትህም እኮ ነው፣ ውጤትህ ሊያስገባ ይገባል። ሲቀጥል ደግሞ የሚያዛልቅ እውቀት ሊኖራችሁ ይገባል። አሁን መዝሙራዊ ከ9 እስከ 12 ያለችው ክፍል በጣም ጥናት ያስፈልጋል ማለት በደንብ ከዛ ከ9 እስከ 12 በጣም አሪፍ ከሆናችሁ ትምህርታችሁ በላይ ፕሩፍ የምታደርጉ ነው አፕሩቭድ ከሆናችሁ ለዩኒቨርሲቲም ላይፍ በጣም ይጠቅማችኋል። እና ቢልድ እያደረጋችሁ የመጣችሁት ከስር መሰረቱ ቢልድ እያደረጋችሁ የመጣችሁት ነገር በጣም ወሳኝነት አለው። እና ሶሻል ልምረጥ ናቹራል ብላችሁ እየተጨናነቃችሁ ያላችሁ ሰዎች ምን ታደርጋላችሁ? የመጀመሪያው እስኪ እኔ ምን ላይ ነው ጎበዝ ብላችሁ የትምህርታችሁ ሊስታውጡ ሶሻል ላይ ያሉትን መዝግቡ፣ ናቹራል ላይ ያሉትን መዝግቡ እና ትምህርቶቹ ተመልክታችሁ እስኪ ሶሻል እነዚህን ትምህርቶች እንችላለሁ፣ ናቹራል እነዚህን ትምህርቶች እንችላለሁ ብላችሁ በደንብ ለማስተዋል ሞክሩ። ከዛ ውስጥ ውጤታማ የሆናችሁበት ነገር ልታገኙ ትችላላችሁ። እና እያንዳንዷን ደቂቃ እያንዳንዷን ሰዓት ለጥናት አሳልፉ። በቃ አሁን እኮ በማይመች ሁኔታ ውስጥም አንዳንድ ነገሮችን እያደረጉ ማለፍም እኮ ጥሩ ነገር እኮ ትልቅ ነገር። ስለዚህ እያንዳንዱ ነገር በትልቁ ቢግ ነገር ሊኖራችሁ ይገባል። ትልቅ ነገር አስቡ። እና ቅድም እንዳልኳችሁ ምንም ሶሻል ልምረጥ ናቹራል ዝም ብላችሁ መግባት ያለባችሁ ነገር ሳይሆን መጀመሪያ የራሳችሁን አቅም ራሳችሁ ነው የምታውቁት። ምን መስራት እንደምችሉ፣ ምን ኢንተረስት እንዳላችሁ ምንድን ነው። ምክንያቱም ዛሬ የተማራችሁበት ያለችው ነገር ነገ እንጀራችሁ ይሆናል። እና ጥሩ ነገር ላይ ደረጃም ላይደርሳችሁ ይችላል። የሆነ ካምፓኒ የራሳችሁን ቢል ልታደርግ ትችላላችሁ። እንደዚህ ነገር እና ብዙ ነገሮች ከምታደርጉ ህይወታችሁን አሁን ለምሳሌ ሜዲሲን ማጥናት የሚፈልግ ሰው ሶሻል ገብቶ ጂኦሎጂስት ከሆነ እና ቤተሰቦች እንደዛ እንዲሆን ፈልገው እዛ ካደረጉት ሰውየው ያለ ኢንተረስቱ የስራውም ላይ ያለው አክቲቪቲ ዝቅ ይላል ማለት ነው። እና በተቻላችሁ አቅም ከሰዎች ጋር ለመራቅ ሞክሩ። ይሄ ማለት ምን ማለት ነው? ሰዎች የሚሰጧችሁ እንትን አለ ይገባኛል። በጣም በቃ ሰዎች አፌክት ያደርጋሉ። አረ ሰው እንደዚህ ማበከባ ያሳካለን ተው ምናምን ይሏችኋል። እናንተ ግን ውስጣችሁ አዳምጡ። የትኛው ላይ ብሰራ ነው? አሁን ደግሞ ሶሻልም ላይ ኮድ ጎበዝ ሆናችሁ ግን ናቹራል ላይ ጎበዝ መሆን የምትፈልጉ ወይም ደግሞ ሜዲሲን፣ ኢንጂነሪንግ፣ ኬሚስት መሆን የምትፈልጉ ሰዎች ካላችሁ በጣም በቃ መስራት አለባችሁ። መስራት አለባችሁ ከ
ከሽምደዳው ለየት ያለ እና መሆን አይቻልም እያልኩኝ ያረ በጣም መሆን ትችላላችሁ። እዚህ ዓለም ላይ ማድረግ ሁሉም ነገር ማድረግ ይቻላል። ከእናንተ የሚጠበቁ ቆራጥ ሆናችሁ ለዓላማችሁ መስራት ብቻ ነው። መድረስ የምትፈልጉበት ቦታ መድረስ ትችላላችሁ። ከእናንተ ውጭ፣ ከልባችሁ ውጭ፣ ከአመለካከታችሁ ውጭ የሌላ ሰዎችን አመለካከት ራሳችሁ ላትጫኑ። ሁሌም ቢሆን እናንተ ትበልጣላችሁ ከችግሩ፣ ችግሩ ከእናንተ ያነሰ ነው። ስለዚህ ስለ ችግሩ እያሰባችሁ ከእናንተ በላይ አትጨነቁ። ዘና ብሉ፣ ፈታ ብሉ፣ በደንብ ስሩ፣ አጥኑ፣ ተዘጋጁ። ምንም የሚያስፈራ ነገር የለም። ምንም በቃ ምንም እዚህ ዓለም ላይ የሚያስፈሩ ነገሮች የምትሏቸው ነገሮች በሙሉ ስታደርጓቸው በጣም ቀላልና ሲምፕል እንደሆኑ ትገነዘባላችሁ። እና እነዚህ ነገሮች ስታደርጉ ሞስት ፕሮባብሊ በራሳችሁን ለማዳመጥ ሞክሩ። ልባችሁም እንደሚላችሁ ለማዳመጥ ሞክሩ። ወደ ውስጣችሁ፣ ወደ አመለካከታችሁ የምታስገቧቸው ነገሮች የተመረጡ መሆን አለባቸው። ከሰዎች ጋር ዲል ማድረግ ሲኖርባችሁ ምን አይነት ሰው ነው የምታናገሩት የሚለውን አስተውሱ። ያፍክሽ ዩቱብ ቻናል ነበር። እስካሁን ስለታተላችሁ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ ነሽ፣ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት አድርጉልኝ። የደሉም ተጫኑ። ወዳቸዋለሁ። አመሰግናለሁ። ቻው።